የመከራው ዘመን የይለፋችን መንፈስ ቅዱስ ነው የታተምንበት የመከራውን ዘመን ምንሻገርበት ሰላማችን የሚታወጅበት በመንፈስ ቅዱስ ብርቶሽ ሳትሆኑ የመንፈስ ቅዱስ ማደሪያዎች ሳትሆኑ እናስተምራለን ካላችሁ ሰው ታሰናክላላችሁ እኛ እኮ እንደዚህ ዝብርቅርቅ ያለ ህይወት ያለን አዳሹን ኃይል ንቀነዋል አዳሹን ኃይል ትተነዋል አንኗኗርህ ስርዓትህ ከኔ ጋር በሆነ ጊዜ ያን ጊዜ ራስ አደርጋለሁ ነገር ግን ከዚያ በወጣ ጊዜ ጅራት ትሆናለህ ማንም ይረማመድብሃል ያሻውን ያደርጋል አማርኛ የሚናገረው ራሱ አማርኛ መግባባት አይችልም እውነት የለማ አስመሳይነት ስለሚበዛ ስቃዊነት ስለጎለበተ በጨለማው ውስጥ እንኳን ተሻግሬ ሄዳለሁ ብርሃን ይሆንልኛል አንተ ብርሃኑ በህይወቴ በልቤ ስላለህ ለዚህ ቅዱሱ መንፈስ ከመራን ዓለማዊነትና ሞት የሆነው ነገር ሁሉ የሞት ሽታ ከኛ ይርቃል የህይወት ሽታ ገንዘባችን ይሆናል እግዚአብሔር ልጆች ኢየሩሳሌም በወጣችሁ ጊዜ እንደቀደመው የሚፈልጋችሁ የሚሰበስባችሁ አይኖርም ያን እንዳታስቡ አለኝ የሚለውን ባዶ ያደርገዋል የሚመጻደቀውን ወደ ባዶነት ቀይሮ ምንም የለህም ይለዋል ኃይል ለኛ ጥበብ ለኛ ሞገስ ለኛ ይሆናል አባ ጊዮርጊስ ዘጋስጫ ኢትዮጵያዊው ቄርሎስ ሞገሳችን ክብራችን የስልጣናችን የህይወታችን ጫፍ አንተ ነህ አለ ራእያችን የተዋህዶ ሃይማኖታችንን ማስፋፋት ቤተክርስቲያናችንንም መጠበቅ እንግዲህ የትምህርት ጊዜ ነው ወደ መምህራችን አቤቱ የሰራዊት ጌታ እግዚአብሔር ሆይ ከሁሉ አስቀድመን ምስጋና የሚገባ አንተና መሰግናለን ከፍ ከፍ እናደርጋለን እናወድሳለን ክብር ምስጋና ለእግዚአብሔር ይሁን ክብር አባታችን መላከ ሕይወት ቆሞስ አባ ወልደ ጊዮርጊስ የምዕራፈ ቅዱሳን ሰገነት ኪዳነ ምሕረት ዋና አስተዳዳሪ በቅዱሱ ስፍራ የተሰበሰባችሁ ምእመናንና ምእመናት በሰማያዊው ሐሳብ ራሳችሁን ለእግዚአብሔር ሰጣችሁ ቃሉን ለመስማት ልባችሁን የከፈታችሁ የእግዚአብሔር ልጆች በሃያሉ በእግዚአብሔር ስም እንደምን ሰነበታችሁ? ምስጋና የባሪ ገንዘብ የሆነ እግዚአብሔር ይክበር ይመስገን። ወመንፈስከ ቅዱስ ይምራኒ በመድረ ጽድቅ። በዳዊት መዝሙር 143 ላይ ቅዱስ መንፈስህ ወደ ጽድቅ ምድር ይምራኝ ይላል። ጽድቅ የሚለው እውነት ነው። በመሆኑም ዳዊት ወደ እውነቱ ምድር እንዲመራ ለጊዜው በመድራዊው ህይወት የገጠመውን ክፉን መንፈስ ወደዚያ ብሎ መልካሙን መንፈስ ገንዘብ አድርጎ በነገስታቱ በተለይም በሳኦል የደረሰበት እጅግ ከፍ ያለ ሰዶ ማሳደድ አደገኛ ጭንቅ እንደነበረ ያሳያል። ነገር ግን የእውነቱ መንገድ እግዚአብሔር ስለሆነ ከእግዚአብሔር ጋር በመገናኘት ብቻ ሳኦል ሲያሳድደው ለስልጣኑ ብሎ ምክንያቱም እስራኤላውያን ዳዊትን ከፍ አደረጉትና ሳኦልን ትንሽ ዝቅ ያደረጉት መሰለው ግን እነሱ የተመለከቱት ነው ምስክርነት ይሰጡት ሳኦል ሺህ ገዳይ ዳዊት ደግሞ 10 ሺህ ገዳይ በማለት ስለተናገሩ ከዚህ የተነሳ ዳዊትና ሳኦል መካከል የነበረው መንገድ ዳዊት ወደ ጽድቅ መንገድ አው ቅዱስ መንፈስ አለ ምክንያቱም ክፉ መንፈስ አለ በነገራችን ላይ ቤተክርስቲያን ራስዋና መሰረቷ ሁለንተናዋ ማረጋገጫዋ የሥርዓቷ የሕይወቷ ማረጋገጫ መንፈስ ቅዱስ ነው። ማንም ሰው ባለ ስልጣን ሆኖ በመንገዱ በሥርዓቱ የውዴታ ወይም የግዴታ ይደረግ ወይም አይደረግ የሚል ሐሳብ ይዞ ቢነሳ ደብዳቤ ቢጽፍ መመሪያ ቢሰጥ በቲተሩ በራሱ በግል ፊርማው አይፈቀድም። የተቋም ማተም ከሌለው አይሰራም። የዚህች ተቋም ማይተሟ
سماياويو ييلف بالبيتوا منفس كدوسنو بمكراو زمن ييلف اتشين منفس كدوسنو يتاتم نبت يمكراون زمن منشاقر بت سلام اتشين ميتا وجبت سلام اتشين دست اتشين يمرقاقاتي وطاتشين نس انتاتشين ودزل عالم يوت لميد ييلف ما يتم اتشين كريستياني مبالاتشين مرقاقش اتشين بيتا كريستياني مبالوا مرقاقش يسلطانوا يمترشا اتشافوا جيتا منفس كدوسنا كبر لسمو يهون يمنفس كدوسن سرا بيتا كريستيان بيان داندو نگر هول كيزي تانس هالج اكزيابير منفس كدوس هال يلاتينو ليك اوغستين مبالو اكزيابير منفس كدوس سچي مهونو يتاوكال يس اگا ستوتانو ستوتانو بلن سن ناگر گن سچ انتون زنگتان ايدلم ارسو منفس كدوس اكزيابير نوال سلازي اكزيابير منفس كدوسن عالم بمن ملكون جيتا ملكتون دالة لن ردى يقبل كدوسو منفس ودى صدق مدر يمراين ودى اوناتي يمراين ودى اوناتو مدر ودى اوناتو يوت ودى يتنو يوناتو مدر سلازي داويت اوناتون كاسات ليتوال اكزيابير اصالفو بسطو كيزي اصاداجو ساول بالا مالوك عرب بالنا داويت غارينا برووداجو اون اكزيابير اصالفو ستوالنا بكا هيوتون اصالفالو እግዚአብሔር የሾመውን እግዚአብሔር እንዲያሳልፈው ነው አላደርግም ግን ለመልከት ያክል ይዛለው ብሎ ትንሽ ካዝፉ ከጨርቆ ከለበሰው ትንሽ ምልክት ያዘ ይላል በእግዚአብሔር ቅባት የተቀባውን እጆቼን አላነሳ ማለት መንፈስ ቅዱስ ይመራን መንፈስ ቅዱስ ያድርብን በመንፈስ ቅዱስ ስንቃኝ ዝማሪያችን አነጋገራችን ያንዋኗር ዘይቤያችን ህይወታችን ሁለንተናችን መንፈስ ቅዱስ ይሆናል ያማረ ይሆናል كزي يتنسى وده زلال ماوينت لمهد وده ونتن يو عالم لمهد كدوسو منفس لمراني قبال يانجزي ونتون كتلالو يانجزي يسرك يونت حسابي نورنجال جماري ونتي ونال فسامي ونتي ونال يا يونت منقد يبرهان منقد نو منفس كدوس سمراي منقد يهوت يهلو يبرهاني ونال منفس كدوس بمر رانجزي يرراه يهوت من يزندي نورال መንፈስ ቅዱስ በመራኝ ጊዜ የፍቅር ህይወት ገንዘቤ ይሆናል መንፈስ ቅዱስ በመራኝ ጊዜ ስጋዊ ሐሳቦች በሙሉ በኔ ላይ ስልጣን አይኖራቸው መንፈስ ቅዱስ በመራኝ ጊዜ ግደል ግደል ከመይለው መፎክር ውስጥ አልሰለፈም ሰዶ ከመያሳደደው ተሰላፊ አልሆነም ባራቱ ማዘን ያለው ጭንቀት በማይከሉ ያለው ጭንቀት መናጥ ምን ይመስላችኋል በመንፈስ ቅዱስ እየተመራን አይደለም بمنفس قدوس ممرات يسفل لغنال بمنفس قدوس ممرات متوهوتنو بررائي تمولانو گنزف سنورو دهاني بلو يمي امننو بمنفس قدوس يتملا مولو سلطان سنورو من امائر اللهم يميلنو مولو وقت سنورو اني وقت يلن يميلنو بمنفس قدوس ممرات بنيامك اكل كالي لمدريتو سلامات تونم سلزي داويت ومزمورو ወደ እውነተኛው መንፈስ የተጓዘ ሰው ነው ይሄም ከመጀመሪያው ወደ ሹመት ሲመጣ እንኳን ከሌሎቹ አይገባም ብሎ አባቱ በመድረ በዳ ተጥሎ ሳለ አይገባም ብሎት ለአለቅነት ለስልጣን ለመሪነት ለንግስና የምትበቃ አይደለም ባለው ጊዜ አባቱና ያባቱ ቤት በካዱት ጊዜ እግዚአብሔር ግን ከመድረ በዳ ጠራውና አነገሰው መንፈስ ቅዱስ ሲመራን ከልካ የለንም እግዚአብሔር ልጆች ስጋዊ ሐሳብ ሲመጣ ግን በእኛ ላይ ሲያሸንፈን እንናቃለን በከፍታ መሆናችን ቀርቶ መረጋጋጫ እንሆናለን በዘዳግም 28 29 30 በተከታታይ እንደተቀመጠው እስራኤል ሆይ ስማ እኔም ባከበርከ ጊዜ ህጌን በጠበቅከ ጊዜ አንኗኗርህ ስርዓትህ ከኔ ጋር በሆነ ጊዜ ያን ጊዜ ራስ አደርጋለሁ ነገር ግን ከዚያ በወጣ ጊዜ ጅራት ሆናለህ ማንም ይረማመድብሃል ያሻውን ያደርጋል ብትጮህ የሚሰማ የለም ለቅሶውን የሚያብስ የለም ራቁትነትህን የሚያለብስ የለም ራብህን የሚያጠግብ የለም መጠማትህን የሚያረካ የለም የመከራው ዘመን ባንተ ይበዛል የእግዚአብሔር ልጆች አሁን በጣም አደገኛ ጊዜ ነው መንፈሳዊ ሰዎች ከመድር ጠፍተዋል እየጠፋን ነው ያለነው ያነከስነና ያለነው አዘንብለናል ፈጽመን እንዳንወድቅ ጸሎት ያስፈልጋል
አሁን የጸሎት ጊዜ ነው አለም ትሉት እንደሌለ ቁጠሩት ስለዚህ በእውነተኛው መንፈስ سنመራ የእግዚአብሔር መንፈስ በእኔና በእናንተ ሲሆን ቅዱሱ መንፈስ መንፈስ ቅዱስ ሲመራን ነገራችን ሁሉ የተስተካከለ ይሆናል ኃይላችን ይታደሳል ለዚህ ነው ኢየሱስ ክርስቶስ አስቀድሞ ለደቀ መዛሙርቱ በቢታንያ ከርገት በፊት እንዲህ የሚል ቃል የተናገራቸው ምንድነው ያላቸው በኢየሩሳሌም ጸንታችሁ ቆዩ ተስፋውን ጠብቁት ኃይልን እስክትለብሱ እስክትቀዳጁ ድረስ በዚህ ሉቃስ ወንጌል 24:49 ላይ የተቀመጠው ነው ተስፋውን ጠብቁት አለ አሁን በዚያ በትንሳኤው ሰሞን ኢየሱስ ክርስቶስ አይነሳም መቃብር አስቀርቶታል ብለው ሮማውያን እና አይሁዳውያን አንድ በሆነ በተባበረ ክደታቸው ተቀመዛሙርቱን በሐሰተኛ ቃል በሐሰተኛ መልእክት በሐሰተኛ ወሬ ከኢየሩሳሌም እንዲወጡ አደረጓቸው አይነሳም አሏቸው የሰሙትን እንዳልሰሙ የተማሩትን እንዳልተማሩ አደረጓቸው ዓለም ጠባዩ ይሄ ነው ሰምተን እንዳልሰማን ተምረን እንዳልተማር አድርጓናለች ስለዚህ ተስፋውን መንፈስ ቅዱስን በኢየሩሳሌም ጠብቁት ሲላቸው ያልጠበቁበት ጊዜ ስለነበረ ነው ኢየሱስ ክርስቶስ ከመቃብር እንደሚነሳ የተሰጠውን ትምህርት በክፎች ወሬ በክፎች አሉባልታና ውሸት ከንቱ ዝብዛቤ ኢየሩሳሌምን ጥለወጡ ወደ ቀድሞ ስራቸው ሄዱ ሌሎች ደግሞ በኢየሩሳሌም በትንሽ ቤት ተጨንቀው ያለቀሱ አድነን ይላሉ የተናገርከውን ፈጽም ይላሉ ያለቅሱ ነበር ኢየሱስ ክርስቶስ በታላቅ ኃይል ነበር የተነሳው አላወቁትም ድንቅ በሆነ ትንሳኤ ነበር የተነሳው በመለኮት ክብሩ ተነሳ ይላል በጌትነት ኃይሉ ተነሳ ይላል እዚህ ደቀ መዛሙርቱ ተጨነቁ ያን ጊዜ ግን እኔ ነኝ ከሞት ተነስቻለሁ ይላል መረጃ እየሰጠ ሰበሰባቸው ወደ ኢየሩሳሌም አሁን እንደዚያ በስጋ ወራት ከመቃብር ተነስተው እንደሚሰበስባችሁ የሚሰበስብ የለም እኔ ወደ ሰማይ ሄዳለሁ ወደ አባቴ ሄዳለሁ መኖሪያ አዘጋጅላችኋለሁ እናንተ ወደ እኔ ትመጣላችሁ እኔም ወደ እናንተ ከኔ ጋር ትኖራላችሁ እኔ ከአባቴ ጋር እንደሆንኩ ከአባቴ ጋር እንደምኖር እናንተ ከኔ ጋር ትሆናላችሁ ትኖራላችሁ ክብር ምስጋና ለስሙ ይሁን ስለዚህ ከኢየሩሳሌም በወጣችሁ ጊዜ እንደቀደመው የሚፈልጋችሁ የሚሰበስባችሁ አይኖርም ያን እንዳታስቡ ተስፋውን ጠብቁት ያ ተስፋ ደግሞ ኃይል የሚሆን ተስፋ ነው አለ ያ ተስፋ ቅዱሱ መንፈስ ወደ እውነት የሚመራ ኃይል የሚሆን ተስፋ ኃይልን ሳታገኙ ከኢየሩሳሌም አትውጡ ያላቸው ትምርታችሁ በመንፈስ ቅዱስ ኃይል ሳይበስል በመንፈስ ቅዱስ ብርቶች ሳትሆኑ የመንፈስ ቅዱስ ማደሪያዎች ሳትሆኑ እናስተምራለን ካላችሁ ሰው ታሰናክላላችሁ በጥበበ መንፈስ ቅዱስ የተጠበባችሁ ጊዜ ስጋዊውን ሐሳብ ስለምትጥሉ ፍራታችሁ ስለሚወገድ ባላውያን በነገስታት ፊት ቆማችሁ ኢየሱስ ክርስቶስ ወረደ ተወለደ በቀራንዮ ላይ ተሰቀለ በመቃብር አደረ ተነሳ ወደ ሰማይ አረገ ዓለምን ለማሳለፍ ይመጣል ብላችሁ ተመሰክራላችሁ መንፈስ ቅዱስ ያደረባችሁ ጊዜ በዓለም የእውነት ምስክሮች ትሆናላችሁ ውሸተኛ ምስክሮች አይደለም ስለዚህ ዳዊት የተናገረው በዮሐንስ ወንጌል ምዕራፍ 16 ቁጥር 13 ላይ ተቀምጧል የእውነት መንፈስ ወደ እናንተ በመጣ ጊዜ ወደ እውነት ይመራችኋል አለ ስለዚህ ተስፋ ወደ እውነት የሚመራ ነው ማስመሰል አይደለም ለማስተማርም እንደው ለማጥመቅም ታምራት ለማድረግም በደውያት ላይ እጅ ለመጫን ለመፈወስም ልዩ ልዩ ታምራት ለማድረግ ጌታ መንፈስ ቅዱስ ኃይሉን በእኛ ላይ ማሳደር አለበት ስለዚህ ቅዱሱ መንፈስ ወደ እውነት አለ ይመራችኋል ወደ እውነት ምራይ ነው ያለው መንፈስ ቅዱስ ወደ እውነት ሲመራን ያን ጊዜ ታምራት የማድረግ ኃይል በእኛ ላይ ይኖራል መንፈስ ቅዱስ ሲያድርብን ወደ ጽድቅ ምድር ነው የመጨረሻው አሁን ግን ለጊዜው የእውነት ምድር ይቺ ቤተክርስቲያን ናት ቤተክርስቲያኗ የክርስቶስን ስጋና ደም ለእያንዳንዳችን ትሰጣለች የእውነት ስፍራ ናት ህይወት የሚታደልባት ስፍራ ናት ተወለደ ስትል ምን አይነት ስርዓት እንዳላት ተጠመቀ ስትል ምን እንደምታደርግ መከራ ደረሰበት ስደተኛ ሆነ ተራበ ተጠማ ስትል ምን አይነት ስርዓት እንዳላት አብራ የምትጾም በጾም በጸሎት በተግባር እየገለጠች ልጆቿን ምታስተምራት በመንፈስ ቅዱስ መመራት አስፈላጊ ስለሆነ ተስፋውን መንፈስ ቅዱስን ጠብቁት
تسفاو منفس قدوسن ستتطبقو تيانغزي سبكتاچو حايليا گنيال علاچو يانغزي صلوتاچو حايليا گنيان علاچو يانغزي تامرات تادرگالاچو حايل تاگنيالاچو منم نگر بتادرگو او يي اگزابير حايل كنانتا گار يونال علاچو منفس قدوس بهيوتاچن بمينور گزي بمران گزي اونتي هوناون نگر بچا نو گنزب منادرگو መለያየትን ትተን አንድነትን ገንዘብ እናደርጋለን ጥላቻን ትተን ፍቅርን ገንዘብ እናደርጋለን አምልኮ ጣዖትን አስወግደን አምልኮ እግዚአብሔር በሕይወታችን ሁን እንዲሆን እናደርጋለን ምን ዘምረው ለእግዚአብሔር ይሆናል በመንፈስ ቅዱስ መመራት ግድ ነው ወደ እውነት እንዲመራቸው ተስፋውን መጠበቅ ነበርባቸው ያ ተስፋ የዘላለም ተስፋ ስለሆነ በኦሪት ዘፍጥረት የተቀመጠ ታሪክ አለ በዚያ በሰናኦር ምድር ሰዎች ችግር በፈጠሩ ጊዜ ኦብን ሰራለን ብለው ቋንቋቸው ተደባልቋል ምክንያቱም እግዚአብሔር አብን እግዚአብሔር ወልድን እግዚአብሔር መንፈስ ቅዱስን መከተል ማመናቀቷቸው ጥበባቸውን ሐላፊው ዕቀታቸውን ተመኩ ተመጻደቁ ያን ጊዜ እግዚአብሔር ኑንውረት ቋንቋቸውን እንደባልቀው አንዱ ሌላውን እንዳይሰማው እናደርጋል ስለዚህ ጭቃ ሲለው ውሃ ይሰጣል ውሃ ሲለው ድንጋይ ይሰጣል እንዳይግባቡ አደረገ ያ ህንጻ ተጀምሮ ነው የቀረው የብዙዎቻችን ህይወት ጅምር ነው ምክንያቱም እንደነው ዓለማዊነት ላያችን ላይ ነክሷል ለራሳችን ነው ምንጨነቀው ለስጋዊ ክብራችን ነው ምንጨነቀው ለሰላለማዊው መንፈስ ለእግዚአብሔር መንፈስ ቅዱስ አንጨነቅም በመድር ላይ አንድ ቋንቋ ነበር እኮ ነው የሚለው እግዚአብሔር ልጆች ክፉ ሰዎች ግን ባለመታዘዝ ቋንቋን እንዲፈጠር አደረጉ ዛሬ እንዴት እንግባባ አማርኛ የሚናገረው ራሱ አማርኛ መግባባት አይችልም እውነት የለማ አስመሳይነት ስለሚበዛ ስጋዊነት ስለጎለበተ መግባባት አልቻልንም በየቋንቋችን ግን እግዚአብሔር ቋንቋችን እንደገና እንዲታደስ ፈለገ እግዚአብሔር መንፈስ ቅዱስ አዳሽ ኃይል ነው አሮየው ህይወት መታደስ አለበት በኃጢአት ያረጀው ህይወት በመንፈስ ቅዱስ ይታደሳል ከመስጋና የራቀው ህይወት በመንፈስ ቅዱስ አመስጋኝ ይሆናል ከልግስና የራቀው ህይወት በስስት የቆሸሸው ህይወት በለጋስነት ይታደሳል በጥላቻ የቆሸሸው የፈረሰው ህይወት በፍቅር ይታደሳል በቲቶ ምዕራፍ 3 5 ላይ በመንፈስ ቅዱስ ታደሱ ይላል በመንፈስ ቅዱስ የታደሰ ህይወት ያለው ከፍ ያለ ህይወት ያለው ሰው ማለት እሱ ነው ባነጋገሩ ባረማመዱ ባለባበሱ ባጠቃላይ ለሰዎች አራያነቱ ከፍ ያለ ነው እኛ እኮ እንደዚህ ዝብርቅርቅ ያለ ህይወት ያለን አዳሹን ኃይል ንቀነዋል አዳሹን ኃይል ተተነዋል ምድራውያን አዳኞችን ነው ምንከታተለው እንጂ ዘላለማዊውን መዳንት ዘንግተነዋል ከዚህ የተነሳ ቅዱስ ዳዊት ቅዱስ መንፈስ ወደ ጽድቅ ወደ ዑነት ምድር ይመራኛል ወደ ዑነት ምድር እግዚአብሔር ወደ ዑነት ምድር ይምራን ጠማማነትን እግዚአብሔር ያስወግደልን ለምንድን ነው ሌላው ጋር ምናተኩረው እኔ ምን አለኝ እኔ ምን አጎደልኩ የሚለው የእግዚአብሔር መንፈስ ማደሪያው ነው ወይ ነው ወይ የኔ ሰውነት ዳዊት እኮ ሲጸልይ አንድ ነገር ተናግሯል እግዚአብሔርን አንዲት ነገር ለመንኩት አለ እርሷን ምሻለሁ ሳልሞት እንዳይከለክለኝ እፈልጋለሁ በእግዚአብሔር ቤት በቤቱ ለዘላለም ያመለኩት ያመሰገንኩት እንድኖር ነው አለ አያችሁ የእግዚአብሔር መንፈስ ያድርብን እንዴ ነው ምንመኘው የእግዚአብሔር መንፈስ ያድርብን ታላላቅ ቅዱሳን ወደ ተጋድሎ የሄዱ አላውያን ነገስታት ጋር ከመናፍስቱ ዓለም ጋራ በመንፈስ ቅዱስ ኃይል እየተዋጉ ባለድል የሆኑትን በከፍታ ያሉትን እነሱ ነው ምንመኘው መንፈስ ቅዱስ ማደሪያችን ከመሆን ነጻ ስንወጣ ግን ምንመኘው ብዙ መኪና ስለገዙ ብዙ ቤት ስለሰሩ ዓለም ላይ ስላሉ ስለተደራጁ ሰዎች ነው ስለሚሞተው ሐሳብ ስለቁሳቁስ ስለስልጣን ምድራዊ ስልጣን ነው ምንጨነቀው መንፈሳዊውን ስልጣን መንፈሳዊውን ጸጋ እግዚአብሔር ያድለን ዳዊት አለ በቃ እግዚአብሔርን አንድ ነገር ለመንኩት እርሷንም ሻለው ሳልሞት እንዳይከለክለኝ አለ እግዚአብሔር ሳንሞት እንዳይከለክለን ይሄን ጸጋ ይስጠን አመስጋኝ ብቻ ያድርገን አመስጋኝ ስንሆን ስንገፋም እናመሰግናለን መከራ በላያችን ላይ ሲቀመጥም እናመሰግናለን በቃ እናመሰግንም ብለን እግዚአብሔርን እንኳን እናቆም መከራ በራቱ ማዘን አለ በመካከል አለ ህዝቡ እየተራበ ነው አውቃለሁ በዚህ ሰዓት ብዙ እናቶች ይጨነቃሉ ለልጆቻቸው ምን እናበላለን ይላሉ በቅጡ ማብላት አቅቷቸው ብዙ አባቶች ይጨነቃሉ አገር ያላቸው አገር እንደሌላቸው ሁላችን አገር ያለን አገር እንደሌለን ሰው ያለን ሰው እንደሌለን
ግን እግዚአብሔር ይመጣል የጊዜ ጉዳይ ነው አይዟችሁ ግን መጽናት ያስፈልጋል ተስፋውን መጠበቅ ያስፈልጋል እግዚአብሔር ልጆች የእግዚአብሔር መንፈስ ከኛ ጋር ሲሆን ነገሮች ይስተካከላሉ ኃይለኛ ነኝ የሚለውን ያደክመዋል አለኝ የሚለውን ባዶ ያደርገዋል ሚመጻደቀውን ወደ ባዶነት ቀይሮ ምንም የለህም ይለዋል ኃይለ ለኛ ጥበብ ለኛ ሞገስ ለኛ ይሆናል አባ ጊዮርጊስ ዘጋስጫ ኢትዮጵያዊ ቄርሎስ ሞገሳችን ክብራችን የስልጣናችን የህይወታችን ጫፍ አንተ ነህ የስልጣናችን ሁሉ ጫፍ የውቀታችን ሁሉ ጫፍ የገንዘባችን የማግኔታችን የብጽግናችን ባለ ጸጋ የመሆናችን ምስጢር ባለ ገንዘብ የመሆናችን በህይወት የመኖራችን የመሪነት ምስጢራችን አንተ ነህ አንተ ስለሆንክ ነገሮቻችን ሞገሳችን ክብራችን አንተ ነህ የእግዚአብሔር ልጆች እግዚአብሔር መንፈስ ቅዱስ እኮ ካላደረብን መወደድ ከንቱ ነው መወደድ ከእግዚአብሔር ነው መከበርም ከእግዚአብሔር ነው እግዚአብሔር ካላከበረን ምንም ሰው ምንም ሊያደርገን አይችልም ይገርማችኋል እግዚአብሔር ካላከበረን ሰው የቱንም ያህል ክብር ቢሰጠን ባዶ ነው እግዚአብሔር እንዲያከብረን ቅዱስ ፈቃዱ ይሆንልን የሚያጽናናን የሚያረጋጋን በዘመናችን ሁሉ ብርታታችን ከውድቀታችን የሚያነሳን ስብራታችን የሚጠግን እስራታችን የሚፈታ መበተናችን የሚሰበስብ ሕያው ወደ ሆነው ዓለም ሕያው ወደ ሆነው ዓለም የሞትን ሐሳብ ጥለን ለዘላለም ከቅዱሳን ጋር እንድንዘምር ከደጋጎቹ ጋር እንድንዘምር የምስጋና ልጆች እንድንሆን የዳዊት ጥያቄ ይሄ ነበር አንድ ነገር ነው የምለምንህ በቤተ እንድኖር አድርገኛለ እግዚአብሔር ይመስገን በቤቱ ያኖረን ቅዱሱ መንፈስ ሲኖረን በቤቱ ነው የምንኖረው በቤቱ በዚህ ቤት መሰብሰብ ብቻ አይደለም የእግዚአብሔርን ሐሳብ ተቀብለን የክርስቶስ ልብ እንዲኖረን ያን ጊዜ ተስፋ ወደናንተ በመጣ ጊዜ በተሰብኩ ተለውጣላችሁ በታጠምቁ ተፈውሳላችሁ ታድናላችሁ እንሰበስባለን ብላችሁ ብትነሱ የተበተኑትን ተሰበስባላችሁ ኃይልን ትጎናጸፋላችሁ የወደቁትን የማንሳት ኃይል የተራቡትን የመመገብ ኃይል የታረዙትን የማልበስ ኃይል በምድራዊ በስጋ ደግሞም ሰማያዊውን ጸጋ የመስጠት ኃይል ይሰጣችኋል አለ ስለዚህ ጌታ መንፈስ ቅዱስ ጸጋውን ያብዛልን ጎዳናችን ሐሳባችን የተቃና ያደርግልን ስለዚህ እግዚአብሔርን አንድ ነገር ለመንኩት እርሷን ሻለሁ ሳልሞት እንዳይከለክለኝ ፈልጋለሁ ደግሞም ያን ነገር መከለክለው ሁሉ ጊዜ በቤቱ መሆን ነው አለ በቤቱ ለጊዜው በዚህ ነው ለፍጻሜው ግን ምንድነው የመንግስተ ሰማያት ልጅ መሆን ከክርስቶስ ጋር ለዘላለም መኖር እሄዳለሁ ከአባቴ ጋር እኖራለሁ እኔ ከርሱ ጋር እንደምኖር አሁን እናንተም ከኔ ጋር ትኖራላችሁ በቤቱ ኖር ዘንድ ለዘላለም ይኖርበት ምድራዊው አይደለም ሰማያዊው ነው ጊዜያዊው አይደለም ዘላለማዊው ነው ሞቴል የለበት በተለይ በሕያዋን የሆኑ ሁሉ በሕይወት በምስጋና የሚኖሩበት የጽድቅ ምድር መንግስተ ሰማያት ተድላ ደስታ የሚበዛባት ስለዚህ የእግዚአብሔር ልጆች ቅዱስ መንፈስህ ወደ ጽድቅ ምድር ወደ እውነት ምድር ይምራኛል ስለዚህ የእግዚአብሔር ልጆች በመንፈስ ቅዱስ መመራት ንግግሬ ያማረ ይሆናል አለ ሕይወቴ መልካም ይሆናል በጨለማው ውስጥ እንኳን ተሻግሬ እሄዳለሁ ብርሃን ይሆንልኛል አንተ ብርሃኑ በሕይወቴ በልቤ ስላለ ለዚህ ቅዱሱ መንፈስ ከመራን ዓለማዊነትና ሞት የሆነው ነገር ሁሉ የሞት ሽታ ከኛ ይርቃል የሕይወት ሽታ ገንዘባችን ይሆናል እግዚአብሔር ልጆች የሕይወት ማዛ ሕይወታችን ይሆናል ስለዚህ ቅዱሱ መንፈስ በመራን ጊዜ መለያየት የለም ወንዝና ተራራ ያለያየንም ቋንቋማ ያለያየንም ለዚህ ነው ሐዋርያትን እንግዲህ በዚያ በኦሪት ዘፍጥረት እንዳየነው ምድር ባንድ ቋንቋ ነበረች ሰዎች ባንድ ቋንቋ ይግባቡ ነበር ባለመግባባታቸው ምክንያት ግን እግዚአብሔርን በመካዳቸው ምክንያት ግን በመታበያቸው ምክንያት ግን ከእውነተኛው ዓለም ከእውነተኛው ግዛት ከእግዚአብሔር ሐሳብ በመለያታቸው ግን አንዱ ያንዱን ነገር እንዳይሰማው ቋንቋውን ንደባልቅ ብሎ እግዚአብሔር ቋንቋቸውን ደባለቀው ያ አስቸጋሪ ጊዜ በአዲስ ኪዳን ደግሞ ተቀየረና በዓለም የሞላው የተቀላቀለው ቋንቋ ሁሉም እንዲሰማ የእግዚአብሔር መንፈስ ቅዱስ በሁሉ ማድሮ ሁሉም የእግዚአብሔር ልጅ እንዲሆን እግዚአብሔር ፈቃድ ሆነ ከዚህ የተነሳ መንፈስ ቅዱስ ቋንቋ ለሐዋርያት ሰጥቶ የተበተነውን ዓለም እንደገና መሰብሰብ ፈለገ እግዚአብሔር ግን ዓለም ይኸው ዛሬ ማለሰበሰባለ ዛሬም በቋንቋ እንላያያለን
የእግዚአብሔር መንፈስ መንፈስ ቅዱስ ወደ ህይወታችን መጥቶ እርሱ ካልመራን በእርሱ ፈቃድ መጓዝ ካልጀመር እርሱ ወደ ህይወት መንገድ ወደ ፍጻሜ ወደ ጽድቅ ወደ እውነት አግዞን ካላደረሰን አበቃኛ ነገር ከመቅደሱ ያወጣኝ አይደለም ያለው ዳዊት ከመስጋና አትለየኝ አይደለም ያለው ዳዊት ስማሪ ካለበት መስጋና ካለበት መተማመን መከባበር ካለበት አትለየኝ ጸሎት የማይቋረጥበት የጸሎት ውሃ ከመፈስበት የፍቅር ወንዝ የሚፈስበት የረራየ ወንዝ የሚፈስበት የክርስቶስ ስጋና ደም ለተለት የሚታደልበት የህይወት ወንዝ የህይወት ውሃ የሚፈልቅበት ከዚህ ለዘላለም አይለየን ይሄ ምሳሌው ነው አማናዊው ግን የዘላለም ቤታችን እሱ ራሱ ኢየሱስ ክርስቶስ ነው ስለዚህ ቅዱሱ መንፈስ የተባለ የእግዚአብሔር መንፈስ መንፈስ ቅዱስ በህይወታችን ለዘላለም ይኖር ሐሳባችን ያቀናው ያስተማረን የመከረን አምላክ የተመሰገነ ይሁን ይቆየኝ ያስተማሩን የመከሩን መምህራችንን በእውነት ካሉበት ቦታ እዚህ ድረስ መጥተው ይህንን የመሰለ ቃለ እግዚአብሔር በልቦናችን እንዲሰርጽ ያደረጉትን የአባቶቻችን የሊቃውንት ረድኤት በረከት ይደርባቸው የሐዋርያትን የሰማዕታትን ጽናት ይስጥልን ለእናንተም ለሰማያን ለኛም ለሁላችንም ለሰማነው ሰምተን ለመስራት ያውቃን ከመከሰስ ከመወቀስ ያድነን በሰላም ያሳድረን አቡነ ዘበሰማያት አይናችን ነሽ ማርያም አንቺን አይንኩብ የተዋህዶ ልጆች እንወድሻለን በዓለም አቀፍ ያላችሁ የተዋህዶ ልጆች ይህን ጩኸት እንድትሰሙ ይህን ጥሪ እንድትሰሙ እንድታዳምጡ መልስ እንድትሰጡ እፈልጋለሁ እንግዲህ የችን የተክርስቲያን ለመርዳት የባንክ ቁጥራቸው ንግድ ባንክ በቀጥታ እንድታስገቡ ነው መፈልገው ስልካቸው ይሄው ባንክ ቁጥራቸው ይሄው ስሙ ይሄው በቀጥታ የትም ዓለም ላይ ሆናችሁ ለገጠር ቤተክርስቲያን ምረዱ አላችሁ ገጠሪቱ ይችላል ከዚህ የበለጠ ደግሞ ገጠር ቤተክርስቲያን የለም። ስለ ትብብራችሁ ከልብ አመሰግናለሁ። እነሱ ያቀረቡትን ቪዲዮ ላሳያችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ደብረ ብርሃን ቀጸላ ቅዱስ ጊዮርጊስ ቤተክርስቲያን በአማራ ክልል በደቡብ ጎንደር ዞን በሊቦ ከምከም ወረዳ በስርዬ በገናዛና ስቄሳ ቀበሌ ገበሬ ማህበር ከሚገኙ አድባራትና ገዳማት መካከል አንደኛው ነው። የተመሰረተው በአጼ ዳዊት ዘመነ መንግስት ነው። ከዚህ ቦታ ላይ ሄዱና ህንጻ ቤተ መቅደስ ስሩልኝ ብለው አሽከሮቻቸው ልከው ያካባዩን ኗሪ ይዘው በዚህ ቦታ ላይ መሰረት ድንጋይ ጥለው ህንጻ ቤተ መቅደሱን በ1375 ዓመተ ምህረት የቃል ኪዳኑ ታቦት ገብቶ ቅዳሴ ቤት ተከብሯል። ስለዚህ ይሄ ቤተክርስቲያን ከ1375 እስካሁን ስንቆጥር እድሜው 640 ዓመት ሆኗል ማለት ነው። በደቡብ ጎንደር ሀገረ ስብከት ውስጥ ካሉ አድባራትና ገዳማት መካከል በቅርስ በብራና መጻሕፍት አንደኛ እንደሆነ ይነገራል። ይህ ቤተክርስቲያን ከተመሰረተ ጀምሮ ታሪካዊና ጥንታዊ እንደመሆኑ ብዙ ጋብረ ታምራት የሚፈጸምበት ነው። እሺ አሁን የታላቅ ቤተክርስቲያን ታሪኩ በጣም የበዛ ነው። ወደ ቁፈራ ውስጥ በገባነ ጊዜ እንኳን ወደ 7 ጋኖች ተገንተውበታል። ብዙ አራዊቶች ወይንም እንስሳቶች ሳሩዎችንና እጽዋቶችን ገብተው ከቅጽር ውስጥ በማበላሸታቸው እዛም በኋላ እዚያው ላይ አይናቸው ፈጥጦ ጉልበታቸው ታግቶ ነው ከቦታው ላይ ዝም ብለው ቆመው የተገኙ እና ብዙ ታሪክ አለ። ከአርሶ አደር የተከበበ በመሆኑ ነው ዝም ብሎ ከዚህ ሳይታወቅ ዝም ብሎ የተቀመጠ እንጂ የዚህ ታላቅ ታሪክ አለ። እነዚህ ብንደርስን የቆርቆሮ ክዳኑ ከሁሉም በላይ ስለከበደ በአያሉ በቅዱስ ጊዮርጊስ ስም አሁንም እንጠይቃለን። እኔ ስሜ ብርሃኑ ምትኬ እባላለሁ። የዚህ የህንፃው ኮሚቴ ጸሐፊ ነኝ። ይሄ ቤተክርስቲያን 1.2 ሚሊዮን ብር ይፈጃል በሚል ነው እቅድ አቅደን የተነሳ ነው። ይህን ስናቅድ አንደኛ ኮሬና፣ ሁለተኛ ጦርነት ምክንያት የማተሪያል ውድነት አሁን በዚህ ደረጃ ላይ ካለው ወደ 1.7 ሚሊዮን ደርሰናል። አሁን በዚህ ደረጃ ላይ ካለ እንኳን እስተቆርቆሮ እስተከዳን እስተምኑ ብለን 1.2 ሚሊዮን
እንጨርሳለን ብለን ያሰብነው አንሳካ ብሎ መነቀረ አሁን በዚህ ደረጃ ላይ ባለበት ህብረተሰቡ አውጥን ግልገሉ የፍየልግልገሉ እየሸጠ እስከዚህ ድረስ ደርሷል። አሁን ግን ማቴሪያል ውድነት ምክንያት እንግዲህ የቆቆሮ ክዳን መዝጊያ መስኮት ልስን ጉልላት ይህ ሁሉ ነገሮች አሉ ደርስልን የሚል ሀሳብ ነው ያለኝ። ደግሞ ሌላው ታምሩ አዚህ ላይ አሁን ሲሚንቶም ብረትም ሌላ ማቴሪያልም አለ ብዙ ቅርሶችም አሉ። የጥበቃ ሰራተኛ ቀጥረን በየወሩ እየከፈል የምናስጠብቀው ነገር የለም። ደሞዝ የማይከፈለው ምግብ አዘጋጁልኝ የማይል ምኝት አዘጋጁልኝ የማይል ነብር አለ። ይህ ነብር 24 ሰዓት በዚህ ይጠብቃል። ስለዚህ ይህ ቦታ ብዙ ገብረ ታምር የሚደረግበት ብዙ ሰዎች ፈውስ ያገኙበት የእግዚአብሔር ጠለ ረዴቱ በረከቱ ረዴቱ ያለበት ነው። በሚገርም ሁኔታ ለ500 እና ለ600 ዓመት ያህል ነግዶ መጥቶ በ2012 ዓመተ ምህረት ግን ሙሉ ለሙሉ ቤተ መቅደሱ ክራክ አድርጎ ሰረገለውም እንዳለ ስለወደቀ ማህበረ ምናኑ ካህናቱ ሊቃውንቱ ተሰብስቦ መክሮ ዘክሮ በ2012 ዓመተ ምህረት ሚያዚያ 26 ቀን ቤተክርስቲያኑ እንዲፈርስ ተወስኖ ፈረሰ። በአዲስ ስራ ተጀመረ ማለት ነው። የገንዘብ ጥረት በመኖሩ የኛ ቤት ይፈርሳል እንጂ የሰማይቱ የቅዱስ ዮርጊስ ቤት የእግዚአብሔር ቤት አይፈርስም ብለው በሬዎቻቸውን እየሸጡ ላሞቻቸውን እየሸጡ በእግዚአብሔር ኃይል ጀምረን ይኸው ከዚህ ደርሰናል። አሁን የምታዩት ቅድስቱም መቅደሱም አልቆ ቀስተ ደመነው ይኸው ተሰርቶ አሁን የቀረን የጣራ ስራ ነው። ባለው በተቻለ መጠን ሁሉ እንድታግዙን በሃያሉ በሰማይቱ በቅዱስ ጊዮርጊስ አምላክ ስም እንማጸናችኋለን።